ሰላም ሰላም እንደምናላችሁ የቻናላችን ቤተሰቦች በያላችሁበት ፍቅር ሰላም ጤና ይቅጠማችሁ ዛሬ ጀላችሁ የመጣሁት የጠቆረ ከንፈርን እንዴት በቀላሉ ማቅላት እንደምንችል ነው ማሳያችሁ በቤት ውስጥ በምናገኛቸው ነገሮች የጠቆረ ከንፈርን ቀላ ማድረግ ይቻላል ወይ ከንፈሯ ሲያምር መባል እንችላለን ወንዶችም ከንፈራችን ቢያምር ጉዳት የለውም ስለዚህ ይሄን ቪዲዮ በመከታተል እስከ መጨረሻው በመመልከት ከንፈራችሁን ማቅላት ትችላላችሁ ማለት ነው በተፈጥሯዊ መንገድ ከዛ በፊት ግን ከንፈራችን ለምን ይጠቁራል የሚለውንም ማብረ እናያለን ለቻናላችሁ አዲስ ከሆናችሁ ሰብስክራይብ ማድረጋ የረሳ ቪዲዮንም ስጀምሮት ላይ ካርጉት የጠቆረ ከንፈር ከሚያስከስቱ ምክንያቶች አንዱ ከፍተኛ የሆነ የፀሐይ ጨረር መጋለጥ ነው ለከፍተኛ የሆነ የፀሐይ ጨረር ስንጋለጥ ከንፈራችን ይጠቁራል ሁለተኛው ባለርጂ ተጠቂ ከሆን ነው ሶስተኛው ደግሞ ጥራታቸውን ያልጠበቁ የከንፈር ቅባቶችን መጠቀም ነው እንደ ቻፕስቲክ ሊፕስቲክ ዝቅተኛ ዋጋ በመግዛት መንገድ ላይ በመግዛት ስንጠቀም ለከንፈር መጥቁር እና ለቆዳ ችግርም ጭምር ያጋልጠናል ስለዚህ ምንጠቀማቸውን ቻፕስቲኮች በደንብ መጠንቀቅ አለብን በይበልጥ ደግሞ ቻፕስቲክ ከተቀባም በኋላ ወይ ከተቀባ ከተቀባም በኋላ ወደ ሆዳችን አብሮ ሊገባ ይችላል ምግብ ስንበላም ትንሽ እየተነካካ ስለሚገባ ጥራታቸውን የጠበቀ በጥሩ ዋጋ መግዛት ተገቢ ነው ማለት ነው ሌላኛው ሲጋራ ማጨስ ነው ሲጋራ ብዝተው የሚያጨሱ ሰዎች ከንፈራቸው በጣም ይጠቅራል ይጎዳልም ሌላኛው አልኮል መጠጥ ከመጠን በላይ መጠጣት ጫት መቃም ነው አልኮል መጠጣ ዘውትረው የሚጠጡ ሰዎች ከንፈራቸው እየጠቆረ ነው በዛ በተጨማሪ ደግሞ ጫት የሚቆሙም ሰዎችም ከንፈራቸው እየጠቆረ ነው ሌላኛው ደግሞ የሰውነታችን ሆርሞኖች አለመጣጣም ነው ከውስጣችን በሚፈጠር ችግር የሰውነት ሆርሞን አለመጣጣም ካለ ከንፈራችን በጣም ይጠቁራል ይሄኛውም የጤና ችግር ነው አሁን መንስኤዎቹን አይተናል ከንፈረን ሊያጠቅሮ የሚችሉ መንስኤዎችን አይተናል አሁን የጠቆረ ከንፈረን እንዴት ማቅላት እንችላለን የሚለውን ወደ መፍትሄው የምንሄድ ይሆናል የጠቆረ ከንፈርን ለማቅላት የሚረዱን ዘዴዎች አሉ የመጀመሪያው ሎሚ ነው ሎሚ ሞቱ ሴሎችን ለማንሳት እና የጠቆረ ከንፈረን ለማከም ይረዳናል አዘገጃጀቱ ሎሚን በመጭመቅ ማታ ማታ ከአንድ እስከ ሁለት ወር ከንፈርን አዘውትረን መቀባት ልንተኛ ስንል ማታ ማታ ከንፈራችንን ቀብተን መተኛት የጠቆረ ከንፈር በአጭር ጊዜ ውስጥ ወደነበረበት እንዲመለስ የማረግ ከፍተኛ አቅም አለው ሎሚ እንደነገርኳችሁ ቫይታሚን ሲድ እና አሲድነት ስላለ የጠቆረ ከንፈርን ለማከም ይረዳል ሌላኛው ጽጌሬዳ አበባ ነው የጠቆረ ከንፈርን ለማከም ይረዳናል አዘጋጃጀቱ ጽጌሬዳ አበባን በማዘጋጀት በአነስተኛ ውሃ ላይ መዘፍዘፍ ነው ዘፍዝፈንም ማቆየት ነው ከዛም ውሃ ውስጥ ማር ወይም ወተት መደባለቅ ነው ከዛ መቀባት ነው ያ ደግሞ ከሶስት እስከ አራት ጊዜ ውስጥ ብንቀባው ከፍተኛ ለውጥና ያለን ማለት ነው ሌላኛው የወይራ ዘይት ነው የወይራ ዘይት ከንፈርን በቂ የሆነ እርጥበት እንዲኖረው በማድረግ እንዲለሰልስና ና እንዲቀላ ያረገዋል የወራ ዘይት እንግዲህ ሁሉም ቦታ ይገኛል አዘጋጃጀቱን ለማወቅ ደግሞ ማታ ላይ ሁለት ጊዜ የወራ ዘይት መቀባትና መተኛት ነው የወራ ዘይት ለከንፈራችን ከፍተኛ ጥቅም ይሰጠናል ሌላኛው ስኳር ነው ስኳር የሞቱ ሴሎችን ቀርፎ በማንሳት አዲስ ከንፈር እንዲኖረን ያደረጋል ስኳር እንግዲህ የሌለው ሰው ወይም ማግኘት የማይችል ሰው የለም አዘግጃጀቱ ደግሞ ሶስት የሻይ ማንኪያ የተፈጨ ስኳር በማዘጋጀት በላዩ ላይ ሁለት የሻይ ማንኪያ ቂቤ መጨመር ነው ከዛ በደንብ አድርገ ነው ካዋህድን በኋላ ከንፈራችንን ማሳጅ እያደረግን መቀባት እንችላለን ይሄንንም በየሳምንቱ በተደጋጋሚ ብናደረግ ከንፈራችን ወደ ነበረበት ይመለሳል ይቀላል ወይም ውበቱ ይጨምራል የጠቆረንም ከንፈር ለማከም ይረዳል ከዛ ውጪ ኩከንበርግ ነው ኩከንበርግ የጠቆረን ቆዳ ለማከም ይረዳል ኩከንበርግ ማግኘት ትቻላላችሁ ኩከንበርግ ቆርጠን በማዘጋጀት በቁራጩ ከንፈራችንን ማሸት ይህን ደግሞ በቀን አንድ ጊዜ ደጋግመን ማረግ ነው ማለት ነው በየቀኑ አንዳንድ ጊዜ ቢያንስ ለአንድ ሳምንት ማድረግ ለውጡን ታዩታላችሁ ኩከንበር ከቆረጥን በኋላ ከንፈራችን በሱ ማሸት ነው ካሸን በኋላ ደግሞ በቀን አንድ ጊዜ ለአንድ ሳምንት ብናደረገው ይህም ከፍተኛ ለውጥ ያሳየናል ሌላኛው ማር ነው ማር ማታ ላይ በስሱ መቀባትና ማሳጅ ማድረግ ማሩን ትቀቡና ከንፈራችሁ ማሳጅ ታደረጉታላችሁ ከዛ ጠዋት ላይ ለበዋ ባለ ውሃ መታጠብ ከንፈራችን ጥቁረቱ እንዲለቅና እንዲቀላ ያደረጋል ሌላኛው ደግሞ ኢንጆሪ ነው እንጆሪ በመቁረጥ መቀባትም ከአንድ ሰዓት በላይ ማቆየት አሳድረንም መቀባት እንችላለን እንጆሪ ደግሞ ጠቃሚ ነገር ነው ለከንፈር ቅላት እንዲኖረው ከንፈር የጠቆረ እንዲታከም ወደነበረበት ጊዜ ወደነበረበት ሁኔታ እንዲመለስ ያደርጋላል። መንጊዜ ማታ ማታ ከንፈር ላይ የተቀቡ ሊፕስቲኮች ወይ ቻፕስቲኮች ሙሉ ለሙሉ ማጥፋት ወሳኝ ነገር ነው ማታ ቀኑ ሙሉ የተቀባ ነው ቻፕስቲክ ልንተኛ ስንል ከከንፈራችን ማጥፋት ሙሉ ለሙሉ ማጽዳት የግድ የግድ ወሳኝ ነው ከሌር ያላቸው ሊፕስቲኮችን አዘውትረን መቀባት አላስፈላጊ ነው ከተቀባንም ደግሞ በቂ ውሃ አድገን መታጠብ እጅግ እጅግ ጠቃሚ ነው ብዙ ጊዜ ከንፈር ቻፕስቲክ ተቀብታችሁ ሴቶች ቤበልጥ ቀኑን ሙሉ ተቀብታችሁ ማታም ስለምታድሩበት ከንፈራችሁ ይጠቁራል ያንም ሙልጭ አርገን መታጠብ ነው አሁን የነገርኳችሁ መንገዶችን ትጥቅማችሁ ከንፈራችሁን ቀይ ማድረግ ትችላላችሁ ቪዲዮ ከተመቻችሁ ላይ አርጉ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ አይረሳ እስከ ቀጣይ ቪዲዮ እስከምንገናኝ ሰላሙኑ ወዳችኋለሁ ባይ ባይ